የኃይል ተግባር በመጠቀም ስፖርት በመስራት ላይ ከነበረ ግለሰብ ከ130 ሽብር በላይ የሚያወጡ የተለያዩ ንብረቶችን ወስደው የተሰወሩ አራት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ተገለጸ ምክትል ሳጅን ፈለጉሽ አሻግሬ ተጨማሪ አለት የተፈጸመው በየካ ክፍለ ከተማ ወረዳ አምስት ጅፋራ በር ተብሎ ከሚጠሩ አካባቢ ነው የላምብረት አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን ቢሊልኝ አይን አለም እንደገለጹት የግል ተበዳዩ ከንጋቱ 12 ሰዓት ገደማ የስፖርት እንቅስቃሴ እየሰራ በነበረበት ወቅት ተጠርጣሪዎቹ በስለት በማስፈራራት 130 ብር በላይ የዋጋ ግምት ያላቸውን ንብረቶች ወስደው ተሰውረዋል ፖሊስ የግል ተበዳይን አብይቱታ ተቀብሎ ባደረገው ክትትል ከሰዓታት በኋላ ተጠርጣሪዎችን በቁጥጥር ስራ ውሎ ምርመራ እያጣራ እንደሚገኝ ና ንብረቶችንም ማስመለስ እንደተቻለ መርማሪው ተናግረዋል ወቅቱ ለስፖርት በት ተበዳይን ለብዛታቸው ለአራት ሆነው ማስክ አድርገው በሰዓቱ ጭንብል አድርገው በጩቤ በማስፈራራት ይዞት የነበረውን አንደኛ አይፎን 12 ሞዴል የዋጋ ግምቱ 1 ሺ ብር የሚገምት ሁለተኛ የእጅ ሰዓት የዋጋ ግምቱ 10 ሺ ብር የሚገምት ሶስተኛ የእጅ ብራስሌት የዋጋ ግምቱ 5 ሺ ብር የሚገምት አራተኛ የጋብቻ የጣት ቀለበት የዋጋ ግምቱ 15 ብር የሚገመት አምስተኛ ኤርፎን የዋጋ ግምቱ 1500 ብር የሚገመት አጠቃላይ 131500 ብር የሚገመት ንብረትን ከተበዳይ ላይ አስፈራርተው በሰዓቱ ይዘው ከተሰወሩ በኋላ ተጣጣሪዎችን በተደረገው ክትትል በዛን ሁለት ከሰዓት በኋላ የካ ክፍለ ከተማ ወረዳ 08 ክልል ቦታው ሴፍቲ ተብሎ ከሚጣራ ስፍራ ላይ ተጠርጣሪዎችን ይዘን ምርመራ እያደረግን እንገኛለን ነው በአሁኑ ሰዓት ስፖርት ሰሪ መስለው ወንጀል የሚፈጽሙ ሰዎች ሊኖሩ ስለሚችሉ ህብረተሰቡ የስፖርት እንቅስቃሴዎችን በሚያደርግበት ወቅት ተገቢውን ጥንቃቄ ማድረግና ወንጀል ፈጻሚዎችን በሚያይበት ጊዜም እርስ በርሱ በመጠባበቅ የወንጀል መከላከል ስራውን መስራት ይገባል ሲሉ ሳጅን አሳስበዋል